يلما سراوشي لما كما سرادت ياكوش ملس لمستاتنا لسلام مسفن ميناتشو غول همونون سلطانوش جلزوم بسوستن يوزور يسرها لافيوش سلطانات ساتا في هونو يسامينو لزون يهول موردوشنا كتما سراد رامراروش انديهم يولديا كتما سراد كفلا كتما مراروشنا يسرها لافيوش بولديا كتما يتسرويالو يلما سراوشن غومنيتوال تج اماريون ككاسون هايلة ميكايل نكتاتل يهل مقلبت لأمر تايد قد بميل مري حساب سوستن يوزور يامرا روش سلطانا يتسد اي جنجال يسامينو اللوزون ورداوشنا كتماستداد روش عمرا روش انديهم يولديا كتماستدادر يكفل كتمانا يكابل يامرا روش يتساتفو بس سلطانا بولديا كتما يتكهيدنو سلطانيوچو بولديا كتماستدادر يتسرر لو يلماس روشن قوبينيتوال يمرسا كتماستدادر كنتبا محمد ياسين بقوبينيتي كانيناتو يلماس روش لليلوش كتموش تمساليتنو بلوال ياو برنو لسوستيت كفلنو انيا بمتان بسايت هيينو በጣም የሚገርም ከተማ አስተዳደሩ የቀለበት መንገድ 30 ሜትር ቀለበት መንገድ ስራን አይተናል ሌላኛው ያየነው የሊማት ትሩፋት በዚህም የተሰራው ስራ ማህበረት የተደረጁት እነሱም ሙጥታማ ሆነው አትራፊ ሆነው ህብረተሰቡንም በተመጣጣኝ ዋጋ ተጠቃሚ ያደረጉ ያየንበት ሁኔታ ስለሆነ ያለው በወልዲያ ከተማ የተጀመረው አጠቃላይ እንቅስቃሴ ለሌሎች እንደኛ ላሉ ከተሞችም ተምሳሌት ሆኖ የሚሰፋ ነገር ስለሆነ በጣም ጥሩ ነገር ነው ያየሁት የግዳን ወረዳ ህብረት ስራ ማህበራት ጽፈት ቤት ኃላፊ አሸናፊ በየነ መሬትን ከሶስተኛው ገና ጽድቶ መንገድ መገንባት የከተማ አስተዳደሩን የልማት ቁርጠኝነት አመላካች ነው ብለዋል። ወልዲያ ከተማን በዚህ ሁኔታ ማየቴ ደስ ብሎኛል። መንገራችን ላይ እንደዚህ አይነት ቀለበት መንገድ አይነት እንደውም ከሶስተኛው ገና ጻ የሆነ መንገድ እንደዚህ ማየቴ ደስ ብሎኛል። ጥሩና የተሻለ መንገድ ወልዲያን ወደፊት ጥሩና ማየት እንደሚቻል የሚያሳይ መንገድ ነው ያስባለሁ። እና በስልጣናውም ከስልጣናው ጋር ይሄ የሚገናኝ ነገር ስለሆነ የስልጣናው ማናላማ ወደፊት ኢትዮጵያን ማሻገር አካባቢያችንን መለወጥ መቀየር ስለሆነ አሁን እየተሰራ ያለው ስራ እንደወልዲያ እኔ አልጠበቅኩም ከጠበቅኩት በላይ ነው ያገኘሁትና መንገዱም የተሻለ መንገድ ነው ወደፊት ያሻግራን በያስባለሁ። ህዝብን ተጠቃሚ የሚያደርጉ የልማት ስራዎች መልካም አስተዳደርን በማስፈን ለቀጠናዊ መረጋጋት ሚና ስላላቸው ሊጎለብቱ እንደሚገባ ከንቲባ መሐመድ ያሲንና አሸናፊ በየነ ገልጸዋል። የግጭት ወይም አጠቃላይ የጥያቄ መነሻ የሚሆነው እንደዚህ የተጠቃሚነት የልማት ተጠቃሚነት ጉዳይ ነው አንዱ። ይሄ መንገድ ሲሰራ ህብረተሰቡ በልማቱ ተጠቃሚ ይሆናል ጥሩ አገልግሎት ያገኛል። በዚህ በእንስሳት ሀብት ልማትም እየተሰራ ያለው ነገር የህብረተሰቡን ችግር የሚፈታ ስለሆነ በአጠቃላይ እንደዚህ አይነት ስራዎች እየተጠናከሩ ከሄዱ የህብረተሰቡን ችግር በመፍታት የመልካም አስተዳደርን በማስፈን አጠቃላይ አካባቢያችን ሰላምና ወደ ልማት የሚያመራበት ሁኔታ ስለሚኖር ጠቀሜታው በጣም ይጎላ ነው ማለት። የህብረተሰቡ አንዱ ጥያቄ መንገድ መሰረተ ልማቶች ስለሆነ መንገድ መብራት ስለሆነ ከመሰረተ ልማቶች ጥያቄ ደግሞ የመጀመሪያው መንገድ ስለሆነ ወልዲያ ደግሞ እንደዚህ አይነት ቀለበት መንገድ የለላት ስለሆነች አሁን የተጀመረው መንገድ ጥሩ ነው። እንደውም የመልካም አስተዳደር ችግር ትልቁ ተብሎ የሚቆጠረው መንገድ ስለሆነ የመንገድ ችግር በዚህ መልኩ እየተፈታ ከሄደ የተሻለ መልካም አስተዳደር ጥያቄ እየተመለሰ ነው ብያምናለሁ። በወልዲያ ከተማ አስተዳደር የእጅ ክፍለ ከተማ የ05 ቀበሌ ዋና አስተዳዳሪ ነጋባተ በህዝብ ተሳትፎ የተሰሩ እነዚህ የልማት ስራዎች አጥጋቢ ውጤት ማሳየታቸው እንደ ቀበሌ አስተዳደር የህብረተሰብ ተሳትፎን በመከክር ማጎልበት እንደሚገባ ያሳየ ተግባር ነው ብለዋል። እንደ አይነቶች ልማቶችን ከማህበረሰቡ ጋር እየተነጋገሩ ብዙ ዘርፈ ብዙ እንደ ወልዲያ ከተማ ብዙ ልማት የሚያስፈልጋቸው ቦታዎች አሉ። እነሱን በመጓየት በመነጋገር በመረዳዳት ወደፊት ያው ወልዲያ ማድረግ ህልሙም መሆኑም አለኝ የሚል አመለክ አንተና አሳባል። በከተማ አስተዳደሩ ሙሉ ወጪ የሚሰራው የ30 ሜትር ቀለበት መንገድ የሊማት ትሩፋት የገጠር ቀበሌዎች የኤሌክትሪክ ተጠቃሚነት በመርት ሂደት ላይ ያሉ ፋብሪካዎችና መሰል የልማት ተቋማትን ሰልጣኞች ጎብኝተዋል።